በማለዳ በጠዋት ከተነሳህ ከሥራ ላይ ዘግይተህ ከወጣህ ታክሲን በአግባቡ ከከፈልክ አትጠራጠር አንተ ጤነኛ ነህ። ግብር ምንድነው? ግብር ማለት መንግስት በሕግ ደንብ ላይ ተመስርቶ ከሕዝብ ግለሰብ ድርጅት ገንዘብ የሚያገኝበት መሳሪያ ነው። ዜጎች በመነገድ ቤትና ንብረት በማከራየት ዕውቀታቸውን በመሸጥ ወይም በሌላ በማንኛውም መንገድ ከሚያገኙት ገቢ ላይ በሕግ በተቀመጠው መሰረት ግብር መክፈል ይጠበቅባቸዋል። አስፈላጊነትና ጥቅሙ፣ ግብር ለኢኮኖሚ ልማት፣ ለማህበራዊ አገልግሎቶች መስፋፋት፣ ለፍትህና መልካም አስተዳደር መስፈን፣ ለአካባቢ ጥበቃ፣ በአጠቃላይ ለሕዝብ ኑሮ መሻሻልና ለሀገር ብልጽግና የነደፋቸውን እቅዶች እውን ለማድረግ ዋነኛ የገንዘብ ምንጭ ነው። ግብር ለመንግስትም ገቢ የማስገኛ ጠቀሜታ ያለው ብቻ ሳይሆን ኢኮኖሚን ለማነቃቃት የሚያግዝ ከመሆኑም በላይ ንግድና ኢንቨስትመንትን ለማበረታታት፣ ልማትን ለማፋጠን፣ በዜጎች መካከል ፍትሃዊ የሆነ የሀብት ክፍፍል እንዲኖር የሚረዳ መሳሪያ ነው። የግብር ጠቀሜታ አጠያያቂና ለድርድር የሚቀርብ አይደለም። አፍሮሚውን ጦራ የኔ ናት እንደከዚህ ቀደሙ እኛ በልማት ወዳድነታችን እንጂ ግብር ባለመክፈላችን እንዳልሆነ ይታወቃል። ስራችን ከፋዮችን የምናበረታታበትና ህገወጦችን የምናወግዝበት ሊሆን ይገባል። የምንከፍለው የግብር ስርዓት ታዊነቱ ተረጋግጦ ወታደር የሀገር ዳር ድንበሩን የሚያስከብርበት፣ መምህር መልካም ዜጋ የሚቀርጽበት፣ ሐኪም ጤናን የሚያረጋግጥበት የመሰረተ ልማቶችን ሂደት ነውና ግብርን በአግባቡ ልንከፍል ይገባል። መንግስት የህዝብን የልማት ጥያቄ ለመመለስ በቂ የሆነ ገንዘብ በማሰባሰብ መልስ የሚሰጥበት ከግብር ከሚገኝ ገቢ ነው። ላንፎሮ ዋናው መሰረታዊ ጉዳይ በበጀት ስርዓት ውስጥ በጀት እንዴት ነው የሚመደበው? የበጀት ምንጩስ ከየት ነው የሚለውን እስኪ እንመልከት። የወረዳችን ምክር ቤት ከ2008 እስከ 2010 ዓመተ ምህረት ባሉት 3 ዓመታት ውስጥ የተመደበው ጠቅላላ በጀት 360,310,258 ብር፣ ከወረዳው የተሰበሰበው 90,143,328 በመንግስት ድጎማ የተሸፈነ ነው። 270,166,930 ገቢያችን ወጪያችንን የሸፈነበት በመቶኛ ሲሰላ 25% ብቻ ነው። በእያንዳንዱ በጀት ዓመት ገቢያችን ወጪያችንን የመሸፈን አቅሙን በተመለከተ ደግሞ በ2008 በጀት ዓመት 25.2%፣ በ2009 በጀት ዓመት 19%፣ በ2010 በጀት ዓመት 29.7% ብቻ ነው። ይህ ገቢያችን ወጪያችንን የመሸፈኑን አቅም በጣም ከማነሱ ባሻገር ልንሰበስብ ያቀርነውን ማሳካት አለመቻላችን ደግሞ ድጋሚ ችግር ሆኖ ተስተውሏል። በ2008 በወረዳችን ለመሰብሰብ ያቀድነው ብር 30,035,201 የተሰበሰበው 28,495,980 ብር፣ ሳይሰበሰብ የቀረ 1,539,221 ብር። በ2009 የታቀደው 37,758,880 የተሰበሰበው 32,460,448 ሳይሰበሰብ የቀረው 5,297,432 2010 ለመሰብሰብ የታቀደው 48,577,863 የተሰበሰበው 46,747,460 ሳይሰበሰብ የቀረው 1,830,403 ብር። ከላይ ባየናቸው 3 ዓመታት ብቻ መሰብሰብ ያለብን ያልሰበሰብነው ብር 8,667,056 ብር፣
ይህንን ደግሞ ስንመለከት በወረዳችን መሰራት ያለበት ያልተሰራ ሁለት ከፍተኛ ደረጃ ትምህርት ቤት 9.2 ኪሎ ሜትር ርዝመት ያለው የጠጠር መጋቢ መንገድ ሁለት የጤና ጣቢያ ግንባታና የመሳሰሉትን ስራዎች እንዳንሰራ አድርጎናል። ይህንን ጉድለት ለማንስተው ተማሪዎች ሊማሩበት የሚችሉትን ትምህርት ቤት መገንባት እየቻል ካልገነባን ተማሪዎች መታከም ያለባቸው ገንብተን ካላከምና ካላሳከም በውጣ ውረድና በገደላ ገደል ጉዞን እንዲሄድ የፈቀርንበት አርሶ አደራችን የከተማውን ህብረተሰብ የመንገድ እጦት ለማንስተው ጥቅል የሶስት ዓመት የተሰበሰበውን ገቢ ከመቀጠር የሚገኘው 27,792,959 ከንግድ ሥራ ገቢ ግብር 11,314,507 ከመቀጠር ከሚገኘው ገቢ የተሰበሰበው ግብር መጠን ከንግድ ሥራ ገቢ የተሰበሰበውን 3 እጥፍ ነው። ይህ መረጃ የሚያመለክተው የንግዱ ህብረተሰብ ግብርን በታማኝነትና በቅንነት አለመክፈሉን ማሳያም ጭምር ነውና ሁላችንም በሰራነው ባገኘነው በተጠቀምነው መጠን ግብርን በአግባቡ መገበር እንዳለብንና አካባቢያችንን ቀሪ ተግባሮቻችንን በጋራ ማሳካት እንዳለብን በዚሁ አጋጣሚ እንገልጻለን። የ2011 የገቢ ጉዳይን እንዴት እናየዋለን? በ2011 በጀት ዓመት በጠቅላላ በወረዳው ለመሰብሰብ የታቀደው ብር 21,510,907 ሲሆን በ9 ወራት ውስጥ ለመሰብሰብ የቻልነው ብር 13,768,923 ብቻ ነው። በ9 ወራት ውስጥ ሊሰበሰብ የቻለው ከአመቱ አንጻር 64% ብቻ ነው። በጠቅላላው ብር 7,741,984 ብር ሳይሰበሰብ በሚቀጥሉት 3 ወራት የዞረ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ በ2011 የገቢ እቅዳችን ባለመሳካቱ ምን ያህል ጤና ተቋማት፣ ምን ያህል ትምህርት ቤት፣ ምን ያህል የውሃ አቅርቦት በርካታ የልማት ስራዎችን ሳይሰሩና ተስተጓጉለው ከሌሎቹ አካባቢዎች ወደ ኋላ መቅረታችንን ማሳያ መሆናቸው አያጠያይቅም። የጦራ ከተማ አስተዳደርን በተመለከተ መደበኛ ገቢ የ9 ወር እቅድ 15,482,605 ብር ከነውን 8,357,264 በ9 ወሩ ያልተሰበሰበ ብር 6,725,341 ብር መደበኛ ገቢ ከአመቱ እቅድ 20,110,141 ብር ከነውን 8,357,264 አፈጻጸም በፐርሰንት 41.55 ከአመቱ በመደበኛ ቀሪ ያልተሰበሰበ 1,175,377 ብር ማዘጋጃ ቤት ገቢ የ9 ወሩ እቅድ 3,613,731 ከነውን 3,122,772 ብር ይህም በፐርሰንት 86.41% ከአመቱ አንጻር ማዘጋጃ ቤት እቅድ 4,818,308 ብር ከነውን 3,122,772 ብር ይህም በፐርሰንት 64.81% አጠቃላይ እቅድ 24,928,449 ብር ከነውን 11,480,036 ብር ይህንም በፐርሰንት 46.05% ቀሪ ያልተሰበሰበ በቀጣይ 3 ወር የሚሰበሰብ ከአመቱ አንጻር 13,448,413 ብር በ9 ወር ውስጥ የመንግስት የ9 ወር ድጎማ በጀት 26,362,500 በውስጥ ገቢ የተሰበሰበ 8,357,264 ብር ይህም ሲታይ የወጪውን 24% ብቻ በራሳችን አቅም መሸፈን ስንችል 76%ን በመንግስት የተሸፈነ ነው። ይህም ማለት ቀጣይ በርካታ ስራዎች እንደሚጠብቁን ማሳያም ጭምር ነው። በአጠቃላይ በስካውን በ9 ወር ውስጥ ፈጻጸማችን ከቅዱ መነሻ መሰብሰብ ሲኖርብን
መሰብሰብ ያልቻለው ገቢ ይሰራ የሚችለው የውሃና የመብራት ዝርጋታ በከተማው ባሉ በሁሉም አቅጣጫዎች እንዲዘረጉ ማድረግ በየቦታው ተጀምረው ያልተጠናቀቁ የመንገድ ዲቾች ለአብነትም መልታም የመንደር ላይ መንደሩን ለሁለት የከፈለው የጉርፍ መውረጃ ቦይ በመንግስት ሰራተኛና በህብረተሰቡ ተሳትፎ እንዲሁም በልማት ወዳድ ነጋዴዎች የተጀመረውን ያልተጠናቀቁ የመንገድ አካፋዮችና አደባባዮች 2 ኪሎ ሜትር ርቀት ያለው የኮብልስቶን መንገድ ግንባታ በከተማው 6 ኪሎ ሜትር የሚሆን መንደር ከመንደር ሊያገናኝ የሚችል የተጠር መንገድ የተሟላ የጤና አገልግሎት ሊሰጥ የሚችል ከተማችን የሚገኙ ትምህርት ቤቶች ለልጆቻችን በተግባር የተደገፈ የሳይንስ ትምህርት ሊሰጥ ያስችል ነበር። ጦራ ከተማ እንደ ሌሎቹ ከተሞች ወደ ከተማ አስተዳደርነት የገባችበት ሂደት በልማት ወዳድ ህዝቦቿ ጥረት መሆኑ አያጠያይቅም። ይህን ትልቅ ድል ቀጣይነቱን አስጠብቀን የነገ ድሏን ይበልጥ የምናፈከው እኛው ጉያዋ ውስጥ ያለን ልጆቿ ነን። ትናንት ከትናንት ወዲያ ታያቶቻችን የወረስናት በኩራስ ተቀብለን በአምፖል የምናስቀጥላትና ለቀጣዩ ትውልድ እንደ ፓውዛ በፈካው የከተማችን እንቅስቃሴና ገጽታ እድገት ሊሆን ይገባል። የጦራ ከተማ ነዋሪም ከበፊትም ጀምሮ የሚታወቀው የተጣለበትን ግብር ለመክፈል በሚያንገራግርና በሚሰውር አስተሳሰቡ ሳይሆን ይህንን እንደ ግዴታ አምኖ ተቀብሎ የኖረና ሌሎች በግል የሚሰሩ በርካታ የልማት ገድሎች ላይ ገንዘቡን ማንም ሳይጠይቀው በነፃነት የሰጠ ታማኝና ለሌሎችም በመድረስና በመትረፍ የሚታወቅ ደግዝ በመሆኑም ጭምር ነው። ይህን እንደ ሀገር የተያያዘ የታክስ ቀን እንቅስቃሴ ሁላችንም በጋራ ለማሳካት ራሳችን ብቻ ሳይሆን ሌሎችንም አስተባብረን የምናንቀሳቀስበትና የምናስከፍልበት የቀጣይ ጉዟችን ለከተማችን እድገትና ልማት ውጤታማነቱ ስለማያጠያይቅ ሁላችንም በጋራ እንስራ እንላለን። ቀጣይ ተግባራትስ ምን እናደርግ? ገቢ ባለመሰብሰብ የህብረተሰቡን የልማትና የመልካም አስተዳደር ጥያቄ ምላሽ መንፈክ ይህ አማራጭ ደግሞ መንግስት እንደ መንግስት እንዳይቀጥል ያደርጋል። ስርዓትነት ይስፋፋል። ስርዓት አልበኝነት ይሰፍናል። ህብረተሰቡ በሰላም ወጥቶ በሰላም የመግባቱ ጉዳይ አደጋ ላይ ይጥላል። ቤተሰብ መስርቶ ልጅ ወልዶ ስሙ መኖርም ይሁን ማኖር አይቻልምና ይህንን እንደ አማራጭ ማንወስደውና ማንከተለው ተግባር ነው። አማራጭ 2 ገቢን በአግባቡ በመሰብሰብ የህብረተሰቡን የልማትና መልካም አስተዳደር ጥያቄዎች ምላሽ መስጠት። የተረጋጋ ሰላሙ የሰፈነ ሁሉም ለአካባቢው ለሚኖርበት ቦታ ተቆርቋሪ ሆኖ መቀጠልና ማስቀጠል ተተኪ የሌለው አማራጭ ነው። ገቢያችንን እንዴት እንሰብስብ? እነዚህ 2 አማራጮችን ወይም ስልቶችን እንከተል። ለግብር ከፋዩ ሰፊ የግንዛቤ ስራ በመስራት በራስ ተነሳሽነት የግብር ግዴታውን የሚወጣ ህብረተሰብ መፍጠር። በግብር ስወራና ማጭበርበር ላይ የተሰማሩ ሰርተው እንዳልሰራ የሚሆኑ አካባቢያዊ ተቆርቋሪነትና በሰሩት ያክል ለመክፈል የሚያጭበረብሩትን ግብር ከፋዮች የማያዳግም እርምጃ በመውሰድና ለታክስ ህግ ተገዢ እንዲሆኑ ማስቻል። የከዚህ በፊት ችግሮቻችንን ቀርፈን የፍትሃዊነት የግልጸኝነትና በቂ የልማት ገቢ መሰብሰብ ላይ ትኩረት ሰጥተን በመስራት ግብር ከፋዩና የግብርን ሰብሳቢው ተቀራርቦ በመስራት ፍሮና ጦራ ከተማ የኔ ናት የሚገባቸውን ሰጥቼ የሚገባኝን ጠይቃለሁ በሚል መርህ በጋራ በመስራት ለልጆቻችን የተሻለች አካባቢን እናወርሳለን። ላምፍሮ ወረዳና ጦራ ከተማ አስተዳደር በጋራ ያዘጋጁት የታክስ ንቅናቄ ቀን። በማለዳ በጠዋት ከተነሳህ፣ ከስራ ላይ ዘግይተህ ከወጣህ፣ ታክስን በአግባቡ ከከፈልክ አትጠራጠር አንተ ጤነኛ